የአዘቦት ተረክ ያልተቀበልናቸው ደራሲ እንዳለጌታ ከበደ ከደራሲው ያልተቀበልናቸው የወጎች መጣጥፎችና የተውኔት ድርሰት ውስጥ እዳ ከፋይ የተሰኘውን ደራሲው እንዳለጌታ ከበደ ያቀርብላችኋል። እዳ ከፋይ አጎቴ እነዚህን ጠጅ ቤቶች ብቻ ሳይሆን የጠጅ ቤቶችን ባለቤቶች በደንብ ያውቃቸዋል። ጎራቢል ባለቤቶቹ ኡርጋ ተቀመጥ አንድ ሁለት ብርሌ በል ማለታቸው አይቀርም። እሺ ብሎ ከተቀመጠና ብርሌ ከጨበጠ ደግሞ እነዚህ አማጉራዎች ጥንት ተወላጁ ሲተርከው የሰሟቸውን ተረኮች ያወጉለታል። እንዲህ ይላሉ። በ1869 ዓመተ ምህረት የንጉስ ምኒልክ ሹም በነበረው ደጃዝማች መሸሻ ሰይፉ የተመራው ጦር ወደ ምዕራብ ሸዋ በዘመተ ጊዜ ያለቀው አልቆ የተረፈው ተርፎ ምርኮኞቹ ወደ ልቼ ተጋዙ። ልቼ በወቅቱ የምኒልክ መቀመጫ ነበረች። ወደዚህ ቦታ የተወሰዱት ወንዶች ብቻ ሳይሆኑ ሴቶችም ነበሩ። ከወይዘሮቹ መሃል አንዷ የምትወልድበትን ቀናት የምትቆጥር ለጋ ነበረች። ወደ ልቼ እየተጓዙ ሳለ መንገድ ላይ ምጣት ጣደፋት። ወደ አዋሽ ወንዝ ተቃርበው ነበር። ወንዙ አጠገብ ልጇን አመጣ ወለደችው። እናት የወለደችውን ልጅ ገብሩ አለችው። ገብሩ ከእናቱና ከሌሎች ምርኮኞች ጋር ሆኖ ወደ ምኒልክ ቤተ መንግሥት ዘለቀ። እናቱ የተማረከችለት የተማረከ ገብረ ክርስቶስ የተባለ ሌላ ሕፃንም ተማራኪ ነበር። ሁለቱ ሕፃናት ገብሩና ገብረ ክርስቶስ አደጉ። በሰሜን ሸዋ ባህል ተጠመቁ። ከቋንቋው ከልማዱ ጋር ተዋሃዱ። በአካል ብቻ ሳይሆን በትምህርትም በእውቀትም ጎረመሱ። ዓይን ውስጥ የሚገባ ትክለ ቁመና፣ ልብ ውስጥ የሚገባ ንቁ ሰብዕና ነበራቸውና በቤተ መንግሥት ባለሟሎች ተመለመሉ። ኋላ አለቃ ገብሩ ምጽዋ ሄዶ ሊቢያ ደርሶ በጣሊያኖች አማካይነት የፖሊስነትን ሙያ ያወቀ አንቱ የተባለ ሰው ሆነ። በ1905 ዓ ም ወደ ኢትዮጵያ ተመልሶ የአራዳ ዘበኛን አቋቋመ። በአሁኑ አጠራር የፖሊስ ኮሚሽነር ሆነ። ኮሚሽነሩ ሥልጠናውን የወሰዱትና መሥሪያ ቤቱን የሚያደራጁት ሊቢያ ትሪፖሊ ሄደው ነበርና ሕዝቡ ይህን የሚያውቀውን ሙያና የሙያውን ሰዎች ጥሩ ምሳሌ አላቸው። አለቃ ገብሩ የትሪፖሊ ከተማ ፖሊስ አዛዥ ስለነበር እውቀቱና ልምዱ በፈቀደለት መሠረት ከትሪፖሊ አስከትሎ ካመጣቸው 40 መሰሎቹ ጋር አዲስ ነገር በምድረ አዲስ አበባ ተከለ። ይህ የሆነ ሳለ በ1909 ዓ ም ሰገሌ ላይ ጦርነት እሳት ተጫረ። ጦርነቱ ወንድማማች ነበር። የእርስ በርስ በልጅ ኢያሱና በአልጋ ወራሽ ተፈሪ መኮንን አማካይነት የይለይልን ጦርነት መጣ። አለቃ ገብሩ ባልደረቦቹን አስከትሎ ከተፈሪ መኮንን ወግሮ ወደ ጦር አውድማው ዘመተ። ውጊያው ቀጠለ። አለቃ ገብሩ አልሆነለትም፣ ክፉኛ ቆሰለ። ከሰገሌ እስከ አዲስ አበባ በወሳንሳ መጣ። ታከመ፣ ዳነ። ከዳነም በኋላ ወደ ወሎም ሄደ። ጸጥታውን እንዲያስከብር፣ የደፈረሰውን እንዲያጠራ፣ የበረገገውን እንዲያረጋጋ ታዘዘ። ከወሎ በኋላ ወደ ነገሌ ቦረና፣ ከዚያም ከአንዱ ወደ አንዱ በየጠረፉ ተላከ። ይህ ሁሉ ሲሆን አብሮ አደጉ ገብረ ክርስቶስስ የት ገባ? በምን አኳኋን የወጣትነት ሕይወቱን መራ? የታሪክ አጋጣሚ ሆኖ አለቃ ገብሩ ከደጃዝማች ተፈሪ መኮንን መንግሥት ወግኖ ለግዛታቸው መስፋፋት ሲተጋ፣ የዘመናዊ ፖሊስ ሙያን በእርሳቸው እርዳታ አራዳ እምብርት ላይ ሲተክል፣ አብሮ ተማራኪውና ዘመዱ ገብረ ክርስቶስ የንጉሥ ሚካኤል ታማኝ ባለሟል ሆኖ ነበር። በልጅ ኢያሱና በባለሟሎቻቸው ዘንድ ሞገስ አግኝቶ በመላ መቺነቱ መደነቅ አትርፎ ሥራህ ብዙ የሚል ቅጥያ ስምም ተበጅቶለት ነበር። ገብረ ክርስቶስ የሚለው ስሙ ተረስቶ ፊታውራሪ ሥራህ ብዙ የሚል ማዕረግ ያገኘው ይህ ሰው ሸዋ ከገባ በኋላ ወሎ ከሄዱ ተማራኪዎች አንዱ ሆኖም ነበር። ሙያውም ሙያውም
ከንጉስ ሚካኤል ጎን የንጉሱ ቀኝ እጅ ነበርና የጦርነቱ ነገር እርግጥ ሲሆን ጦሩን ይመሩት ከነበሩ ጎበዛዝት መሃል ተመደበ። እንደ ማንኛውም ታማኝ ዘማች ማንነቱን ለማሳየት ወደ ሰገሌ ውጊያ ገሰገሰ። ያኛው በዚያ በኩል ይሄኛው በዚህ በኩል ሁለቱ አብሮ አደጎች በተመሳሳይ ቀን በተመሳሳይ ቦታ ለተለያየ ዓላማ በየፊናቸው ተሰማሩ። አለቃ ገብሩ ከተፈሪ ጋር፣ ፊታውራሪ ሥራ ብዙ ከንጉስ ሚካኤል ጋር። ድል ለደጃዝማች ተፈሪ ሆነ እና አለቃ ገብሩ ድል አደረጉ። እነ ፊታውራሪ ሥራ ብዙ ተሸነፉ። ሥራ ብዙ ግን ውጊያው ሳይጠናቀቅ ድል የማን እንደሆነች ሳያውቁ ሕይወታቸው ተሰዋ። የምኒልክ ሰዎችና ሹሞቻቸው በሰፈሩባቸው አካባቢዎች የተወለዱ ግለሰቦች እንዲህ አይነቱን ተረክ ከልጅነታቸው ጀምሮ ጠግበው ነው የሚያድጉት። አጎቴ እቃውን አሸክሞ ሄደ። ለአንድ ሰዓት ያህል በእግሩ ተጉዞ እተወለደበት ወላጆቹ ቤት ደረሰ። አፉ ላይ የሚቀመስ ነገር ካደረገ በኋላ ቡና እስኪፈላ የምንደርስበት አለ ብሎ አባቱን አስከትሎ ወደ ሜት መንግስቱ ቤት አመራ። አጎቴ ያለባቸውን ዕዳ ሊከፍልላቸው እንደሆነ ስለነገራቸው በሕልማቸው ይሁን በእውናቸው እየተምታታባቸው ወደ ግቢዋ ዘለቁ። አጎቴ የሜት መንግስቱ የበላይነት ዘመን የሚሻርበት ቀን እጅግ እንዳይርቅ እየተመኘ ቤቷ ደረሰ። ሜት መንግስቱን በብዙ አጃቢዎች መሃል ተቆንና ተኮፈሳ አገኟት። አልፋ ባገደመችበት ቦታ ሁሉ እጅ የማይነሳት የለም። ከፊቷ ሁለት ከኋላ ሁለት አጃቢዎች አሏት። እሷ በበቅሎ እነሱ በግር። ደጇ ብዙዎች ይመላለሱበታል። ደጅ ማስጠናት ለምዶባታል። ተበዳሪዎች ይሽቆጠቆጡላታል። አይኗን ደፍሮ የሚያይ ሰው የለም። አጎቴ ቀና ብሎ አያቴም አንገት ሳይደፉ እፊቷ ቀረቡ። ልጄ ያለብኝን ዕዳ ማወቅ ይፈልጋል አሉ አያቴ። ይፈልጋል? አንተው ንገረው። ልጄ ያለብኝን ዕዳ ሊከፍልልኝ ነው አሉ በኩራት። ሜት መንግስቱ ይህን በሰማች ጊዜ የመጣባትን ሳቅ መቆጣጠር አቅቷት ትን ሊላት ነበር። ጉዳዩ የገባውም ያልገባውም ግቢ ውስጥ የገባው ሰው ሳቋን በሳቁ አጀበው። ባለዕዳዎቹን የምትመዘግብበት መዝገብ አስመጣች። ማነህ አንተ ልጅ? የምነግርህ ቁጥር ብዙ ነውና እንዳትወድቅ ተቀመጥ። አጎቴ ትእዛዝ ተሰጠው። አጎቴ የተጠየቅሽውን ብቻ ተናገሪ አለ ቆፍጠን ብሎ። ቀና አለች። የሰማችውን ማመን አቃታት። ከጥቂት ዓመታት በፊት ሰፈር ውስጥ ደብተሩን ይዞ ውርውር ይል የነበረ ሰው ዛሬ ዝናዋን እንደማያውቅ እንደ አንዳንድ የሩቅ ወረዳ ባለሥልጣን እንደ አውራጃ አስተዳዳሪዎች አንቺ ሲላት አንቺም ብሎ ንቀቱን ሲያሳያት ከመቆጣት ይልቅ የሚያስፈራ ዝምታ ሰፈረባት። መዝገቡ ወጣ፣ ተነበበ። እሜት መንግሥቱ ደምራ ቀንሳ ያለባቸውን ተናገረች። አጎቴ እጁን ወደ ኪሱ ሰዶ ቦርሳውን አወጣ። አንድ ሁለት ብሎ ብሩን ቆጥሮ አስረከበ። ቀደም ሲል የተነገረው ይመስል ከቦርሳው የወጣው ገንዘብና አባቱ ያለባቸው ዕዳ እኩል ሆነ፣ ከጥቂት የብር ኖት ልዩነቶች በቀር። የአባቴን ዕዳ ሰርዤ ይኸው ብርሽን። ሁኔታዋ አንድ ባለ ዕዳ እንዲህ በአንድ ጊዜ ስሙን ሲያሰርዝ የመጀመሪያው የሆነ ይመስል ነበር። ዕዳው ሙሉ ለሙሉ ከተሰረዘ የምታሽቆጠቆጠው ሰው ቁጥር እንደሚቀንስባት ታውቃለች። ዕዳው ሙሉ ለሙሉ ከተሰረዘ ከባለ ዕዳው የምታገኘው ወለድ ስለሌለ ደስተኛ አትሆንም። ብሩን ቆጠረችና ያለበትን ቀንሳለሁ እንጂ ከመዝገቡ ላይ አባትን ስም አላጠፋም። ለምንድን ነው የማታጠፊው? አሁንም አንቺ አጎቴ ደገመው። 7 ብር ይጎልበታል። አጎቴ ይርጋ እጁን ወደ ሌላኛው ኪሱ ሰደደ። 100 ብር አወጣ። መልሱን ስጭኝ። እሷ ብቻ ሳትሆን አባቱም አልገመቱም፣ ግቢ ውስጥ ያሉትም አልገመቱም። አጃቢዎቿና ሸርጋጆቿ እሜት መንግስቱ የከበቧት ሁሉ የሆነችውን ሁሉ አዩ። አንቺ ስትባል በመስማታቸውም ተናዳ ምን ትሰራላችሁ ካጠገቤ? ሂዱልኝ፣ ወዲያ ጥፉ አለቻቸው። ጠፉ እና አያቴም ወጡ። አያቴ ወደ ጉልምስና ዘመናቸው የተመለሱ መስለው አንገታቸውን
በክብር ቀና አድርገው በኩራት እየተራመዱ ቤት ደረሱ። ለባለቤታቸው ልጅሽ ያረገውን ነገር ልንገርሽ ተነገረ። እልልታውም ቀለጠ። በማግስቱ አጎቴ ከከተማ የገዛቸውን ዕቃዎች በተራ ተራ እያወጣ ለሚመለከታቸውና ለየቤተሰቡ አባላት አደለ። ልብሱ፣ ጫማው፣ ዳቦ፣ አንሶላው፣ ፍራሹ፣ አልጋው ምንም አልቀረ። የቤተሰብ አባላት ፈነጠዘ። ፈንጠዝያቸው ልክ ያጣው ሙዚቃ ማጫወቻ ቴፕ እንደተገዛላቸው እርግጠኛ በሆኑ ጊዜ ነው። የደስታም ባነቡ ሳግም ተናነቃቸው። ነሆ በቀበሌ ገበሬ ማኅበሩ ታሪክ ውስጥ አንድ አባወራ ለመጀመሪያ ጊዜ ባለ ቴፕ ሊሆን ነው ማለት ነው። የመጀመሪያው ባለ ሬዲዮ ጎረቤታቸው ነው። ጎረቤትየው ደግሞ ራዲዮ በሚያወጣው ድምፅ አብስተው መኩራራታቸው የታወቀ ነው። ሬዲዮኑን ከበሬዎቻቸው፣ ከመሬቶቻቸው፣ ከልጆቻቸው እኩል ይጠብቁታል፣ ይንከባከቡታልም። አያቴ ከዚህ ሰው ጋር በመሬት ጉዳይ ተጋጭተው ነበር። ስለ ተዘጋጉ ማታ ማታ ቀስ ብለው ከቤት ይወጡና ከጎረቤታቸው ጋር ወደሚለያቸው አጥር ተጠግተው ከራዲዮ የሚወጣውን ዘፈን ይኮመኮሙ ነበር። አጎቴ ይህን ቴፕ ሪካርደር የገዛላቸው ማታ ማታ ተደብቀው ክብራቸውን ጠብቀው የሚያዳምጡትን ዜናና ዘፈን እንዳለ ስለሚያውቅ ነው። እንዳይቀርባቸው ይሄ የሚሆንበት ቀን ሩቅ እንደማይሆን ይገምት ነበር። ለራሱ ልብስ፣ ጫማና ሌሎች ነገሮች ሳይገዛ ቴፑ እስከ መጨረሻ ድምፁ ድረስ ተከፈተ። ድምፁ በዛ ያደነቁራል ያለ አልነበረም። አንዱ ለአንዱ እየተናገረ ያልሳቀ፣ ደስታውን ያልገለጸና ምርቃቱን ያላሽጎደጎደ አልነበረም። ደስታውን ለመግለጽ ብሎ ጠርሙዝ አረቄ እንዲገዛ ያላደረገ አልነበረም። አጎቴም ይበልጥ ሊያስደንቃቸው ብሎ የሚያወሩትን መቅዳት ጀመረ። የቀዳው ድምፃቸውን ሲያሰማቸው የሚፈጥርባቸውን ስሜት ለማወቅ፣ በስሜታቸው ለመዝናናት። አባ ከጎረቤት ጋር የነበረን የመሬት ሙግት ረታ ያልከኝ እንዴት ነበር ብሎ ጠየቀ። ቴፑ ይደክመዋል፣ ባትሪ ይጨርሳል በሚል ሰበብ ድምፁን አጥፍቶ ባዶ ካሴት አስገብቶ ሬክ ተብሎ የተጻፈበትን ቀይ ጉጥ ተጭኖ ተጠየቁት። አያቴ ቢሆኑም ሁሉም የነበረውም ያልነበረውም በስሚ ስሚ ጉዳዩን የተከታተለውም አጎቴ የፈለገውን ይተርኩለት ያዙ። ትረካው አላበቃም። የአዘቦት ተረክ። ፔፕሲ ይህን ያዘቦት ተረክ ፕሮግራም ስፖንሰር አድርጎ ሲያቀርብ ደስ እያለው ነው። ፔፕሲ እዳ ከፋይ። የእናቴ አባት ናጂ ሽኩር መለኛ ነበሩ። በምን ቀን አሰቡት? ይህ ሐሳብ እንዴት መጣላቸው የሚያስብል ብዙ ነገር አድርገዋል። ከተለዩን ይኸው 33 ዓመት ሞልቶታል። ሥራቸው ግን ታሪካቸውን አዝሎ ዛሬም መለኛነታቸውን ይተርካል። አንድ ጊዜ እንዲሆነ ናጂ ከአንድ ከታወቀ በተከበሩ ስፍራዎች እንዲገኙ ከሚጋበዙ በሀብት ደረጀት በሰውነት ደርበብ ካሉ የአካባቢው ሰው ትልቅ ከሚላቸው ጋር ተጋጩ። ሰውየው ጎረቤታቸው ነው።
ጠባቸው ከመሬት ጋር የተያዘ ነው። ድንበሬን ገፍተሃል፣ ወሰን አልፈሃል አይነት ክርክር አይደለም። በሁለቱ ጎረቤታሞች መካከልም የተበጃ አጥር የለም። ከቤቶቻቸው ግርጌ ወንዝ አለ። ወንዙ ዙሪያ ከብቶች የማይግጡበት፣ ማረሻ የማይውልበት፣ አዝመራ የማይታይበት ቦታ ነበር። አያቴ በትንሽ ዕድሜ አባቴ ከአባት ጋር በዚህ መሬት ጉዳይ ቃል እንዳላቸው አውቃለሁ ባይ ናቸው። መሬቱ የአባቴ ነው። አባትህ ለአጭር ጊዜ እንዲጠቀምበት አስፈላጊ ሆኖ ሲያገኘው ደግሞ እንዲያስረክብ ቃል አላቸው ሰምቻለሁ። እኔ ደግሞ የአባቴ የነበረ ነገር ሁሉ ወርሻለሁ። ስለዚህ መሬቱ የአባቴ እንደነበረ አውቃለሁና ስጠኝ የሚል ጥያቄ አቀረቡ። ጥያቄው ጎረቤታቸውን አስደነገጠ። ይህን ዜና ሰምቼም አላውቅ፣ ምስክር ወይም ማስረጃ ያቅርቡልኝ፣ አለበለዚያ በቀላሉ ተሞኝቼ ንብረቴን አሳልፌ አልሰጥም አለ። አያቴም በሙግታቸው ገፉበት። ግጭቱ ተጋጋለ። በዘመድ አዝማድ ቢመከሩ ሁለቱም አልሰማ አልስማማ አሉ። ጎረቤትየው ጥፋት አልሰራሁም፣ የሌለኝን አልወሰድኩም፣ እሳቸው የእኔ ነው የሚሉት ከሆነ እማኝ ይቁጠሩ እንጂ ቆርሼ የምሰጠው መሬት የለኝም ብለዋል። ማንንም ለመስማት ፈቃደኛ አለመሆናቸውን ያስተዋሉት አያቴ መሬቴን ተነጥቄ ዝም አልልም አሉ። ሰፈርተኛ ሽማግሌ ፊት ሊያቆሟቸው ወሰኑ። የቀጠሮ ቀን ሲቀረብ አያቴ አንድ ሀሳብ መጣላቸው። ከሳሻቸው እውነት እንዳላቸው ያውቃሉ። ማስረጃ ነው የጠየቁት። አያቴም እውነቱ እኔ ጋ ነው ብለው ያምናሉ። ያ እውነት ግን ሌላ የሚያውቀው ሰው አልተገኘም። የሁለቱም አባት ካረፉ አንድ ትውልድ ተቆጥሯል። ስለዚህ ከሳቸው እውነት ይልቅ የጎረቤታቸው እውነት በሽማግሌዎች ዘንድ ተቀባይነት እንደሚኖረውም ገመቱ። ከጎረቤታቸው ጋር የተጣሉት አሁን አይደለም። በሁለቱም መሃል የቆየ አለመግባባት አለ። አያቴ ያንን እልህ ለመወጣት የዛሬን አይበለውና አንተ ተለውጠህ በሀብትና በክብር ተለይተኝ ከመመንደግህ በፊት አባትህ ይበላ ዋጥቶ አባቴ ከመሬቱ ቆርሶ እንዲጠቀሙበት በአደራ ሰጥቶታል ለማለት ይህንንም ለአካባቢው ለማሳወቅ ብለው ነው በዚህ መንገድ የጠቡን የሙግቱን እሳት የጫሩት። የጎረቤታቸው እልህ እያደገ ሄዶ እየጎለመሰ ሄዶ በአጥር ሊያጥሩት ሲሉ በጭራሽ አይከለልብኝም አሉ አያቴ። ለዚህ ነው ሽማግሌ ፊት መቆማቸው ግድ የሆነው። የሽማግሌዎቹ ፍርድ አንድ ቀን ሲቀረው አያቴ ጋቢያቸውን ለብሰው ምድጃ አጠገብ ተቀምጠው እሳቱን እየሞቁና ቡናቸውን እየጠጡ ሳለ ለጃ እንዴት አደራችሁ ብሎ ገባ። ማለዳ ነው፣ ከብቶች ከጋጣቸው አልወጡም። ይህች ሰዓት ለጃ ወደዚህ ቤት የሚገባባት የተለመደች ሰዓቱ ናት። ለጃ ምስኪን ሰው ነው፣ የትም ከማንም ይውላል። ወደ ቤቱ የሚሄደው ቤቱን ሊያድርበት ብቻ ነው። ምንም የሌለው ተራ ሰው የሚባል አይነት ነው። ተራ ተመጽዋች ቤተ ክርስቲያን ወይም መስጊድ ደጅ ተገኝቶ ወይም በየቤቱ ደጅ እየዞረ ድምፁን ዘለግ አድርጎ ራበኝ አጉርሱኝ፣ በረደኝ አልብሱኝ አይልም። ቋሚ ደንበኞች አሉት። እነሱ ፊት መገኘት ብቻ በቂው ነው። ለጃ ድህነት ብቻ ሳይሆን ጅልነትና ተሳዳቢነት ተደርቦ ተሰጥቶታል። በደንባራ በቅሎ ቃጭል ተጨምሮ ለጃ ዝርክርክ ነው። አበላሉም አባባሉም ሁሌ ሰውን እንዳስቀየመ ነው። ስፈልግ ነበር እንኳን መጣህ አሉት አያቴ። ለጃ እሺ ብሎ ተቀመጠ። ለጃ አያቴን ብቻ ነው አሉ እንደ ብረት ለመቀጥቀጥ እንደ ስም ለመቅለጥ ዝግጁ ሆኖ የሚታዘዘው። እሳቸውም ብቻ ነው የማይዘልፈው። እሳቸውም እንደ ሌሎች አባወራዎች እንደ ማንጓጥጣቸውና እንደ ማጣጥላቸው ልብ ብለዋል። ሌሎች ለጃን በጥንቃቄ የሚቀርቡት ድንገት ከአንደበቱ ብቅ የምትለዋ ቃል ክብራቸውን እንደሚያጎለው ስለሚያውቁ ነው። አያቴ ግን እንዲሁ ያሳዝናቸዋል። ስፈልግህ ነበር አሉት ደግሞ። ምን ልሸከምሎ አለ። አንዳንድ ጊዜ በጉልበት ያግዛቸዋል። ለሸክም አይደለም። ታዲያ ምን እንዳደርግልዎ ነው የፈለጉኝ? ዛሬ አብረኸኝ የምትሄድበት ቦታ አለ፣ ታስፈልገኛለህ አሉት በቁም ነገር ድምጸት። ሰይታ አያቴ ማለትም ባለቤታቸው እማማ በረኩት ግራ ገብቷቸው አያቴን አዩ። አያቴ የሆነ ተንኮል እያውጠነጠኑ መሆኑን ጠረጠሩ። የት ልትወስዱ አሰብክ ብለው ጠየቁ። ነገ አይደለ የሽማግሌዎቹ ስብሰባ? ከውርደት ነጻ የሚያወጣኝ ለጃ ብቻ ነው አሉ ድምፃቸውን ቀንሰው። ለጃ ደግሞ ምን ያውቃል? ለጃን እንደ ሰው ቆጥሮ ጉዳይ ፈጽምልኛል፣ ውለታ ይውልልኛል የሚሉት አይነት ሰው ነው ብለው ተቆጥተው ጠየቁ ማማ። አርፈሽ ተቀመጭ፣ ማረገውን አውቃለሁ አሉ አያቴ። ለጃ የሚበላውን በላ፣ የሚጠጣውን ጠጣ። ሲነጋ አያቴን ተከትሎ ወጣ።
አይቴ ይህን ለብዙዎች ባልተመቸ ያኗኗር ዘይቤ ሕይወቱን የሚገፋውን ልጃን አስከትለው ወደ የፍርድ አደባባይ አቀኑ። በዚህ የፍርድ አደባባይ ሽማግሌዎች አሉ፣ ከሳሽም ተከሳሽም ታዛቢም አለ። የነዚህ የቅርብ ዘመዶችና ጎረቤቶችም ተገኝተዋል። በናፍቆት የሚጠበቀን ነው። ሽማግሌዎቹ በተዘጋጀላቸው የፍርድ ወንበር ተደላድለው ተቀመጡና የእርቅ ሥርዓቱ የእግዚአብሔር መንፈስ እንዲያረብበት ጸሎትና ምርቃት አደረጉና በልማዱ መሰረት ከሳሽን የደረሰባቸው የፍትህ መጓደል እንዲያብራሩ ጋበዟቸው። ሰውየው ተነሱ፣ አምሮባቸዋል። አዲስ ለብሰው ነጠላ ጋቢ ደርበው ቀርበዋል። ቆሙ። ሳቸው ከቆሙ በኋላ ተከሳሹም እንዲቆሙ ተነገራቸው። ዳመስናጂ አያቴ ተነስና ለሚሰነዘርብህ ክስ ምላሽ ስጥ ተባሉ። አያቴም እኔ እንኳን ዛሬ በራሴ ምክንያት በዚህ በተከሰስኩበት ጉዳይ ማውራት አልፈልግም አሉ። ሽማግሌዎቹና የፍርድ ሂደቱን ለመከታተል የወጡት ሁሉ ግራ ገብቷቸው አያቴን አዩ። በተከሰስኩበት ጉዳይ ማውራት አልፈልግም ማለት ምን ማለት ነው? አያቴ ሽማግሌዎቹን ግርምም አድርገው አዩና እኔ ፈጽማል ስለተባልኩት ወንጀል ለመናገር አፍ የለኝም አሉ። ጠበቃ ይዣለሁ፣ መሮ አዘጋጅቻለሁ፣ በእሱ በኩል ጉዳይን እንዳስረዳ ይፈቀድልኝ አሉ። ማኅበረሰቡ ጠበቃን መሮ ነው የሚለው፣ ጉዳይን የሚያብራራልኝ እሱ ነው ብሎ ይወክለዋል። ሽማግሌዎቹም ደህና ጠበቃህን አቅርብና በከሳሽ በኩል የሚጠየቀውን ይመልስ አሉ። የሚደረገው እንዲህ ነው። ተከሳሽም ሆነ ከሳሽ ጠበቃ መቅጠር ወይም ማቆም ከፈለገ አዘውትሮ የሚይዘውን በትር ለጠበቃው ይሰጠዋል። ጠበቃው ይችን በትር ተቀብሎ ተከሳሹን ወይም ከሳሹን ወክሎ ምላሽ ይሰጠዋል። አያቴ በትራቸውን አንስተው ወደ ልጃ ሰንዝረው ተነስ ቁምልኝ አሉት። ማንም ይህ ይሆናል ብሎ አልጠበቀም። ሽማግሌዎቹም ከሳሹም ታዳሚውም ልጃ ለጥብቅና ይመረጣል የሚል ቅንጣት ጥርጣሬ አልነበራቸውም። ሰው ሁሉ ወደ ከሳሹ አዩ። ከሳሽ ከማናቸውም በላይ ተደነግጠዋል። ልጃ ቆመ። ለምን እንደ ቆመ ሁሉ አያውቅም። አያቴ ቁም ስላሉት ቆመ እንጂ በከሳሽና ተከሳሽ መካከል ስለነበረ ንትርክ ምንም እውቀት የለውም። ግን ቆመ። የቆመው ደግሞ ክብደት ከሚሰጠው ክቡር ከሚባል ሰው ፊት ነው። አያቴ ዛሬ የምንሄድበት ቦታ ላይ አድርግ ያልኩህን ካደረክ የማደርግልህን አውቃለሁ ብለውታል። ስለዚህ ዛሬ ከሳቸው ውጪ አዛዥ የለውም። ከሳሽ ልጃን ትኩር ብለው አዩት። በድንጋጤ የከፈቱት አፋቸውን በቀላሉ አልዘጉትም። ከዚህ ሰው ጋር ነው የምከራከረው ያሉ መሰሉ። ልጃ በዚህ ቀን ብሶበት ነበር። ተዝረክርኮ ለሐጩን እያዝረበረበ የሚሆነውን በመቁነጥነጥ ይጠባበቃል። እግሩ ጭቃ እንደለበሰ ነው። ያጠለቀው ቁምጣ ከከለለው የሰውነት ክፍል ያልከለለው አካሉ ይበዛል። የለበሰው ሹራብ በተለያዩ አይነት ጨርቆች የተደረተ ነው። ማንም አጠገቡ ሊቀመጥ የሚደፍር የለም። ተጠንቅቀው ይሸሹታል። ሰውነቱና ልብሶቹ ላይ ብቻ ሳይሆን አንደበቱ ላይም እድፍ አለ። በቀላሉ የማይጠራ አንድ አፉን ከከፈተ ከጉሮሮ የስድብ ጎርፍ ያለማቋረጥ ይወርዳል፣ ያቀላል። ልጃ ትልቅና ትንሽ አያውቅም፣ ዘርጣጭ ነው። ይህን ያውቃሉ እኛ የተከበሩ ሰው። ዳኞቹ በአያቴ ውሳኔ እንደ መገረምም እንደ መደንገጥም እንደ መፈገግም እየቃጣቸው በላ የደረሰብህን ተናገርና ጉዳያችሁን መፍትሄ እንስጠው አሉ። ከሳሽም ክቡራን ሽማግሌዎች፣ ይሄ ነገር ይቅርብኝ፣ ከዚህ ሰው ጋር ሙግት አልገጥምም፣ ክብሩ አይፈቅድልኝም፣ ይቅርብኝ፣ ፈርቸዋለሁ አሉ። ምኑ ነው የሚቀርብህ? ክሱ። ክሱን አንስቻለሁ እያልክ ነው? ዳመስናጂ በድሎኛል። አጥሬን እንዳላጥር ድንበሬን እንዳላስከብር የሌለ ያልሆነ ምክንያት እየደረደረ አባቴ ለአባት የሰጠው መሬት ነው ብሎ በውሸት ወነጀለኝ ብለህ ያቀረብከውን ክስ አንስቻለሁ እያልከን ነው? ሸምጋዮቹ ጠየቁ። አሁን ክሴን አንስቻለሁ ብለው አንገታቸውን ደፍተው ተቀመጡ። ሽማግሌዎቹም ክስህን ካነሳህ አነሳ ነው፣ አናስገድድህም። ልጃ ተቀመጥ፣ ወደ ቦታው ተመለስ አሉት። አያቴ ፈገግ አሉ። ከሳሻቸውን በብልሃት ረቱ። ተሳክቶላቸውና ደስታቸውን ለመግለጽ ለጃን ቅያሬ ልብሳቸውን ሸለሙት፣ አሽሞነሞኑት። ትረካው ሲያልቅ ጸጥታ እንዲሆን ካዘዘ በኋላ አጎቴ ቴፕ ሪከርደሩን ከፈተው። መጀመሪያ ሁሉም አንዳች መለኮታዊ ኃይል በቤቱ በቴፕ ውስጥ ያደረ መሰላቸው። የሚያኩተመትሙና የሚያማተቡ በዙ። ድምፃቸውና ንግግራቸው በምን ምታት ቴፑ እንደወሰደው ግራ እየገባቸው ቀስ በቀስም ተአምር ለማየት በመብቃታቸው እየተደሰቱ በድጋሚ እንዲቀዱ አጎቴን መለመን
ጀመሩ። አጎቴም በመጣው ሰው ሁሉ እየተመረቀ እየተመሰገነ ጣፋጭ እረፍት ጊዜውን አሳለፈ። ቴፑ ያካባቢውን መንፈስ ቀየረው። የዘመን መቁጠሪያም ሆነ። የገሊት ልጅ መቼ ነው የተወለደችው? እናት ወይም አባት ይጠይቃሉ። ተጠያቂዎችም የልደት ሰርተፍኬት አውቁምና መች ተወለደች እንጃ ይሉና ትንሽ አሰብ አድርገው የናጂ ልጅ ኡርጋ ቴፕ ገዝቶ ያመጣ ጊዜ በንብርክኳት ድህ ነበር ብሎ ይመልሳሉ። የሜቴ መንግስቱስ ነገር? ሜቴ መንግስቱማ ንብረቷ እየመነመነ ሰውነቷ እየቆሰመነ ሄደ። ደርግ መጣና ኩራቷን ለሰፊው ህዝብ ጥቅም ሲባል በሚል ምክንያት ሸነሸነው። ልጅ ቢኖራት ኖሮ ያን ሁሉ ሀብቷ በከንቱ አይወድቅም ነበር አላሉ አንድ ቅርብ ዘመዷ። ከሞተች ከንብረቷ ጠብታ ይደርሰኛል ብሎ ሲጎመጀ ነበረ። ሌላኛው መለሰለት፣ ልጅ ቢኖራት ኖሮ አልክ? ሴትዮዋ ማን መሰለች? ለእሷ ልጅ ማለት እንደ ኡርጋ ናጂ ያለ ነው። ሀምሳ ቢወለድ ሀምሳው ነው ጉዱ፣ ከተባረከ ይበቃል አንዱ ስትል አልሰማሃትም? አዘቦት ተረክ። ፔፕሲ ይህን ያዘቦት ተረክ ፕሮግራም ስፖንሰር አድርጎ ሲያቀርብ ደስ እያለው።